እዛ ዲባማ ምንድነው ወጥቶ ተይናቀ ሶሮ ሙጭ ተጥቶ ላና ከበላ ስላሉ ማን ፈረቀው ምናተው ሳቁ በጭራን እንብረት ምርቴ ካፈነታ አይደለም ፈጋደር ስለናታ ተፈሮ ጎን ይወድ ቀብቶኒ ፋንሂን ታም እንዱ እንግሬት ይፈጃ ዲባማ ምንድነው ያደኑ ከናቱ ወዳወል ግርጋር ሳመታ ደረጃ ስለናታ ተፈሩ ፈጃ ዲባማ ምንድነው ፈዳተ ዲገኝ ሰጥ ፈርቱን ተቆጥ ተገኝ ሲትገኝ ተገኝ ይችላል እንዴ ወልዳለኝ እንደልማ እንደበተዲ ዲገኝ ተቆ ፈርቱን ተቆጥ ተገኝ ሲሰንተኝ ለማን ሲራን ለማይወድ ይጠብያ ወዳን ኩሪስ ምንድነው ወልሱ መታ ሸንኩ ኩሉ ዲሱ ዳይ መነፋ ሀረ ለበን ተጥቶፊ ማንጉዶ ተክሎ መንሶሩ ካይ ተብያ ታዮ ከነገል ማንደው ፊ ሀረስ ለሚ ለሚ ፊ አከብር መቱ ወልዲች ተጥተት ኩን ኩሪ ስፔሻል ፈርኩ መለማ ዋሬ ጉድ ሰዓት እንዛት ይልቀለ ይልቀለ ተፈዮ ነት ኢንተርኔት ስለገንታ ገልምን ተቀቡ ኮፔ ሰርዋን ተገንታ ከነለ ተከረማ ተልቋም ይችላል ምን ማለት ነው።